سلام سلام እንዴት ናችሁ የዩሺ ቲቶራል ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ ዛሬም በአዲስ መረጃ መጥቻለሁ እንደምትወዱ ተስፋ አድርጋለሁ ለዩቲዩብ ቻናሌ አዲስ ሆናችሁ ሰዎች ወይም ይሄን ቪዲዮ ገና አዲስ የምትመለከቱት ወይም ይሄን ቻናል ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ መረጃዎች ሲለቀቁ በቀላሉ እንዲደርሳችሁ ሰብስክራይብ ካደረጋችሁ በኋላ የደውል ምልክቷን ነክታችሁት ኦል ማድረጋችሁን እንዳረሱ ኦል ስታረጉ ሁሉ ጊዜ የምለቀው ቪዲዮ በቀላሉ በኖቲፊኬሽን መልክ ይደርሳችኋል ማለት ነው እሺ ጓደኞቼ በዚህ ስትጠቀማላችሁ ማለት ነው እና ዛሬ ይዤላችሁ ተመጣጥ በጣም ምርጥ የሆነ ቪዲዮ ነው ቪዲዮውን እንደምትወዱ ተስፋ አድርጋለሁ ቪዲዮውን ደሞ ላይክ እና ሼር ማድረጋችሁን እንዳረሱ ኮሜንት ላይ ማስቀመጥ የምትፈልጉትን የትኛውን ማስተያየት መስጠት ትችላላችሁ ወይም ቀጣይ ላይ አዲስ እንድንሰራ የምትፈልጉትን ቪዲዮ ማስቀመጥ ትችላላችሁ ማለት ነው እሺ የዛሬው ቪዲዮአችን የሚሆነው እንዴት የተለያዩ የእንግሊዘኛ ቃላቶችን እንዴት በቀላሉ ወደ አማርኛ መተርጎም እንችላለን የሚለውን ዛሬ አሳያችኋለሁ ማለት ነው። የትኛውንም የዓለም ቋንቋዎችን በቀላሉ የሚተረጉምልን አንድ ወሳኝ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። በጣም ምርጥ የሆነ አፕሊኬሽን ነው። የትኛውንም በዓለም ያሉትን ቋንቋዎችን እዚህ ጋር በቀላሉ መተርጎም ትችላላችሁ ማለት ነው። እና በጣም ምርጥ የሆነ አፕሊኬሽን ነው። አፕሊኬሽኑን ከፕሌይ ስቶር ላይ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደ በኋላ ላይ እንዴት ዳውንሎድ እንደሚደረግ አሳያችኋለሁ ማለት ነው። እሺ አፕሊኬሽኑ ይሄ አፕሊኬሽን ነው ማለት ነው በጣም ምርጥ የሆነ አፕሊኬሽን ነው ስክሪኑ ላይ የምትመለከቱት ሎጎ ነው ይሄ አፕሊኬሽን ምንድነው ማደርገው የትኛውንም ቋንቋዎችን በቀላሉ መተርጎም የሚችል በጣም ምርጥ የሆነ አፕሊኬሽን ነው ማለት ነው እሺ ወደ አፕሊኬሽኑ ስንገባ አፕሊኬሽኑ ላይ ስንገባ እንደዚህ ያመጣልናል ከዛ እዚህ ጋር የተለያዩ ትራንስሌት የምናደርጋቸው ቋንቋዎችን እዚህ ጋር እናስተካክላለን ማለት ነው ለማሳየት ያክል እዚህ ጋር ከታች በኩል ደን የሚላለ እሱን ደን አደርጋለሁ ደን ካደረኩኝ በኋላ እንደዚህ ያመጣልኛል ማለት ነው ወደ መጀመሪያ ላይ ስትገቡት ፕሪሚሽን ይጠይቃል ከዛ ፕሪሚሽኑን መክፈት አለባችሁ ማለት ነው እሺ እዚህ ጋር የተለያዩ ቋንቋዎችን እዚህ ጋር አሉ ይኸው እዚህ ጋር ይሄን ነክታችሁት የተለያዩ በአለም ውስጥ ያሉት ቋንቋዎች አሉ ዳውንሎድ የተደረጉ አሉ ዳውንሎድ ያልተደረጉትንም እዚህ ጋር ፈረንሳይውን የተለያዩ የጀርመን ቋንቋዎችን እዚህ ጋር ዳውንሎድ አልተደረጉም እና እነሱን ዳውንሎድ አድርጋችሁት በቀላሉ መተርጎም ትችላላችሁ ማለት ነው እሺ ይሄ ምንድነው በመጀመሪያ እዚህ ቀስቶ የሚያሳየው ይሄ ትራንስሌት የምታርጉት ወይም የምጽፉት ቋንቋ ነው ማለት ነው እዚህ ጋር መተርጎም የምትፈልጉትን ቋንቋ ሀገር እዚህ ጋር ተመርጣላችሁ ቀስቶ የሚያሳየውን እዚህን ነክታችሁት ከዛ ለምሳሌ እኔ ለማሳየት ያክል አሁን አማሪካ አደርጋለሁ አማሪክ ላይ ካደረኩኝ በኋላ እዚህ ጋር ምንድነው ይሄ እንግሊሽ አደርጋለሁ እንግሊዘኛ እዚህ ጋር እንግሊዘኛ አደርጋለሁ ከዛ እዚህ ጋር መጥቼ ደግሞ አማርኛ አደርጋለሁ እሺ ከዛ ምንድነው ማደርገው እዚህ ጋር መተርጎም የምፈልገውን ቃላቶችን እዚህ ጋር በቀላሉ ጽፋለሁ ማለት ነው እዚህ ጋር የስክሪፕቶም ልክት አለ እሱን አንዴ ተነካላችሁ ከዛ በቀላሉ መተርጎም ትችላላችሁ ማለት ነው እኔ ለማሳየት አከላውን እዚህ ጋር ይሄን እነካለሁ ይሄን ከነካው በኋላ ምንድነው ማደርገው ለምሳሌ አንድ ነገር ጽፋለሁ ማለት ነው እሺ አሜዚንግ ቢዬ ከጻፍኩኝ በኋላ እዚህ ጋር ሰርች አድርጋለሁ ያው እዚህ ጋር በቀላሉ አሜዚንግ ቢዬ ስጽፍ አስገራሚ ብሎ ተርጉሞልኛል ማለት ነው ያው ከታች በኩል በአማሪክ ብሎ አማርኛ ጽፎልኛል ማለት ነው አስገራሚ ብሎ ወደ አማርኛ እንግሊዘኛውን ተርጉሞ በቀላሉ አምጥቶልኛል ማለት ነው እንደዚህ ያደረጋችሁት የተለያዩ ሀገራቶችን እዚህ ጋር መቀየር ትችላላችሁ ማለት ነው በእንግሊዘኛ ከጻፋችሁ በኋላ የተለያዩ እዚህ ጋር የተለያዩ ሀገሮች አሉ ጃፓን ቻይና ምናምን ብዙ ሀገራቶች አሉ እነሱን ቀይራችሁት መጠቀም ትችላላችሁ ማለት ነው በጣም ምርጥ የሆነ አፕሊኬሽን ነው የትኛውንም የሀገራት ቋንቋዎችን በቀላሉ የሚተረጉም በጣም ምርጥ የሆነ አፕሊኬሽን ነው እና እዚህ ጋር በቮይሲ ማስተካከል ትችላላችሁ ሴቲንግ ውስጥ ለገብታችሁት ኮንቨርሴሽን የሚለውን ነክታችሁት ፕሪሚሽኑን አላኩ ያደረጋችሁ በኋላ ሴቲንግ ላይ ከገባችሁ በኋላ ማይክሮሶፍት ኦፊስን ወይም የቮይሲ ድምፁን ኦን ታደርጋላችሁ ከዛ ከፍታችሁት በቀላሉ መጠቀም ትችላላችሁ ማለት ነው በጣም ምርጥ የሆነ አፕሊኬሽን ነው እና የተለያዩ የሀገራት ቋንቋዎችን እዚህ ጋር ጽፋችሁት በቀላሉ መተርጎም ትችላላችሁ ማለት ነው እሺ ጓደኞቼ የዛሬው ቪዲዮአችን ይሄንን ይመስላል እንደወደዳችሁ ተስፋ አድርጋለሁ አፕሊኬሽኑ ይሄ አፕሊኬሽን ነው አፕሊኬሽኑን ጎግል ፕሌይ ስቶር ላይ በቀላሉ ገብታችሁት ዳውንሎድ አድርጋችሁት መጠቀም ትችላላችሁ ማለት ነው ምርጥ የሆነ አፕሊኬሽን ነው ይሄን አፕሊኬሽን ዳውንሎድ አድርጋችሁት መጠቀም አለባችሁ ማለት ነው እሺ ጓደኞቼ የዛሬው ቪዲዮአችን ይሄንን ይመስላል እንደወደዳችሁ ተስፋ አድርጋለሁ ለዩቲዩብ ቻናል አዲስ ሆናችሁ ሰዎች ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁን እንዳረሱ ሰብስክራይብ ካደረጋችሁ በኋላ እንዲሁም እንደዚህ አይነት አሪፍ መረጃዎች ሲለቀቁ
በቀላሉ እንዲደርሳችሁ ሰብስክራይብ አድርጋችሁ በኋላ የደወል ምልክቱን አክታችሁት ኦል ማድረጋችሁን እንዳረሱ። እሺ በቀጣይ ባሪ ቪዲዮስ እንገናኝ ድረስ ሰላማችሁን ያብዛ ደናይቆልኝ እስከ ቀጣይ ቪዲዮ ድረስ ፒስ ባይ ባይ።